ኢትዮጵያ ከሶስት ወራት በፊት የማክሮ ኢኮኖሚ ማሻሻያ ፖሊሲ ቀርጻ ወደ ትግበራ መግባቷ የሚታወስ ነው ማሻሻያው በዋናነት የገበያ መረ የውጭ ምንዛሪ ተመን ስርዓት ለማበጀት የሀገር ውስጥ ምርትና ምርታማነትን በማሳደግ ወደ ውጭ በመላክ ገቢን የማሳደግ አላማን አንግቦ ወደ ስራ የተገባበት ነው ታዲያ ባለፉት ሶስት ወራት እየተሰራበት ባለው የማክሮ ኢኮኖሚ ሪፎርም በተለያዩ ዘርፎች ውጤት መገኘቱን ጠቅላይ ሚኒስትር አብይ አህመድ ከህዝብ ተወካዮች ምክር ቤት አባላት ጋር በነበራቸው ሶስተኛ መደበኛ ሰባ ላይ ገልጸዋል ከሪፎርሙ ተጠባቂ ውጤት አንዱ ገቢን የማሳደግ አላማ ነው ያሉት ጠቅላይ ሚኒስተሩ በሶስት ወራት ብቻ 180 ቢሊዮን ብር ገቢ መገኘቱን ተናግረዋል ከምንጠብቃቸው አንኳር አንኳር ድሎች መካከል አንደኛው ገቢ ነው ገቢ ባለፉት ሶስት ወራት 180 ቢሊዮን ብር ገቢ አስገብተናል ይሄ ሶስት ወር ከ2010 የአመት ገቢ ይልቃል ማሻሻል ብንችል የምንደርሰው 8.5% ከጂዲፒ ያቸው ፋ ትሪሊዮን የፌዴራል መንግስትና የክልል መንግስታት ገቢ በዚህ አመት ይጠበቃል ሪፎርሙ በፊት በባንኮች ይታይ የነበረውን የውጭ ምንዛሬ እጥረትን ቀርፎ የባንኮች የተቀማጭ ገንዘብ መጠን የመጨመር አቅምን ፈጥሯል ብለዋል ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ እንደ ሀገር ለክፉ ቀን ብላ የምታስቀምጠው ሪዘርቭ ባለፉት ሶስት ወራት 161 ፐርሰንት አድጓል የናሽናል ባንክ ሪዘርቭ 161 ፐርሰንት አድጓል የግል ባንኮች ሪዘርቭ 29 ፐርሰንት አድጓል ሁለተኛው ሬሚታንስ ነው ከውጭ ወደ ሀገር ውስጥ የሚገባው የሬሚታንስ ገቢ ባለፉት 3 ሶስት ወራት 24 ፐርሰንት እድገት አምጥቷል ባንኮች 652 ሚሊየን ዶላር ገዝተው 1 ቢሊዮን ገደማ ዶላር ሸጠዋል ከወጪ ገበያ ንግድ በሩ አመቱ ለማስገባት ከታቀደው በላይ ገቢ መገኘቱንም ጠቅላይ ሚኒስትሩ ተናግረዋል ዘንድሮ ቡናና ወርቅ ከፍተኛ ድርሻ አላቸው የወርቅም እንደምታውቁት ለመጀመሪያ ጊዜ ከቡና በላይ አምስት መቶ ሚሊየን ዶላር ገደማ ወርቅ ባለፉት ሶስት ወራት ማግኘት ተችሏል በነገራችን ላይ መብራትን በሚመለከት ማምረት ብቻ አይደለም ብር እያመጣ ነው ኤክስፖርት እኛ ባለፉት ሶስት ወራት ያቀድ ነው አንድ ነጥብ አንድ ቢሊየን ዶላር ለማስገባት ነው ያስገባ ነው አንድ ነጥብ አምስት ቢሊየን ዶላር ነው ይሄንን ካስጠበቅን በአመት ከአምስት ቢሊየን ዳላር በላይ ልናስገባ እንችላለን ማለት ነው መዘናጋት ግን አያስፈልግም የኢትዮጵያ ኤክስፖርት አምስት ቢሊየን ዶላር ማለት ውድቀት ነው ሀምሳ መቶ ቢሊየን ማሰብ አለብን አቅሙ ስላለን እና ኤክስፖርት ላይ ገቢ ላይ የሚጨበጥ ፎር ያለው ኮንሰርቫቲቭ ነው ብለን እንድናስብ የሚያስችል እድገት መጥተዋል የማክሮኢኮኖሚ ትግበራዊ የተወሰኑ ጫናዎች ቢኖሩትም ለመቀነስ መንግስት እየሰራ መሆኑን የገለጹት የኢፌድሪ ጠቅላይ ሚኒስትር አብይ አህመድ ሪፎርሙ ለኢትዮጵያ የማንሰራራት ዘመን መሰረት እንደሚጥል አስታውቀዋል ተመልካቾቻችን ከዚሁ ጉዳይ ጋር በተገናኘ ያሰናዳ ነውን አህዛዊ መረጃ ደግሞ አሁን አጋራችኋለሁ እንደሚታወቀው ጠቅላይ ሚኒስትር አብይ አህመድ ባለፈው ሀሙስ ነበረ የ ህዝብ ተወካዮች ምክር ቤት አባላት ላነሱላቸው ጥያቄዎች ምላሽ ሲሰጡ የነበረው በተለይ ደግሞ በትኩረት ያነሷቸው ጉዳዮች የማክሮ ኢኮኖሚ ማሻሻያውን የኢትዮጵያን የኢኮኖሚ እድገት የተመለከቱ ናቸው ከነዚህ ጉዳዮች ጋር የተገናኙ መረጃዎችን ደግሞ ላጋራችሁ እንደሚታወቀው እንግዲህ ባለፈው አመት ስምንት ነጥብ አንድ በመቶ የሚሆን እድገት መመዝገቡ በኢኮኖሚው በአጠቃላይ በኢትዮጵያ ኢኮኖሚ ጠቅላይ ሚኒስትር አብይ አህመድም ሲያነሱ ነበረ በቀጣይ አመት ደግሞ በ2017 ዓ ም በበጀት አመቱ የስምንት ነጥብ አራት በመቶ ይመዘገባል ተብሎ ይጠበቃል ከዚህ ውስጥ ደግሞ ግብርናውን ነጥለን ብንመለከተው በአጠቃላይ በግብርናው የ61 በመቶ እድገት ነው ይመዘገባል ተብሎ የሚጠበቀው ይህን እድገት ደግሞ እንዴት ማስመዝገብ እንችላለን ከተባለ ወደ 30 ሚሊዮን ሄክታር የሚጠጋ መሬትን በዘር መሸፈን ከዚያ ውስጥ ደግሞ 14 ቢሊዮን ኩንታል የሚሆን ምርት በማግኘት እናሳከዋለን ተብሎ ይታሰባል በሌላ በኩል ደግሞ በግብርናው ዘርፍ ሆኖ ንዑስ የግብርና ዘርፎችን ስንመለከት በሰብል ምርት የ6 ጥ በመቶ እድገት ነው የሚጠበቀው ከሰብል ምርት ደግሞ ቀደም ሲል ካል ነው ከ30 ሚሊዮን ሄክታር በዘር ይሸፈናል ካል ነው መሬት ውስጥ 82 ሚሊዮን ሄክታር የሚሆነው በስንዴ ይሸፈናል ነው የተባለው ከዚህ ውስጥ ደግሞ 300 ሚሊዮን ኩንታል የሚሆን ስንዴ ይጠበቃል ተብሏል ይሄም የ61 በመቶ እድገቱን ለማሳካት የሚጠበቀው እድገት ነው ሌላው መንግስት በስፋት እየሰራበት እየተተገበረ ያለው የሌማት ትሩፋት ጉዳይ ነው በሌማት ትሩፋቱ ከወተት 12 ቢሊዮን ሊትር የሚጠጋ ምርት ይጠበቃል እንዲሁ ደግሞ በእንቁላል ምርትም ወደ 8 ቢሊዮን የሚሆን እንቁላል ለማምረት ለማስገኘት ታስቧል 290 ቶን የሚጠጋ የማር ምርትም በሌ ማትሩፋቱ ለማግኘት ታስቧል በሌላ በኩል ደግሞ እንደምናውቀው ሁላችንም ቡና የኢትዮጵያ የወጪ ንግድ የጀርባ አጥንት ነው ሁላችንም ይህንን ብዙ ጊዜ እንለዋለን ባለፈው አመት 14 ቢሊዮን ዶላር ተገኝቶበት ነበረ ዘንድሮ ደግሞ በ2017 ከ2 ቢሊዮን ዶላር በላይ 500 ቶን የሚጠጋ ቡናን ወደ ውጭ በመላክ ለማግኘት ነው መንግስት ውጥን የያዘው በሌላ በኩል ከነዚህ ጉዳዮች ወጣ ስንል ደግሞ ከግብርና እና ውጭ ባሉ በሌሎች ዘርፎች ውስጥ ምን አይነት የኢኮኖሚ እድገት ይጠበቃል ከተባለ መንግስት ያቀደው ከኢንዱስትሪው 128 በመቶ እድገት ለማግኘት ታስቧል እንዲሁ ደግሞ ከአምራች ዘርፉ 12 በመቶ የሚጠጋ እድገት ለማስመዝገብ ታስቧል ግንባታው ዘርፍ ደግሞ አነስ ቢልም የ23 በመቶ እድገት ታስቦለታል ወደ 72 የሚጠጉ ፕሮጀክቶች ዘንድሮ ተጠናቀው ወደ ስራ ይገባሉ ይህንን እቅድም ያሳካሉ ተብለው የሚታሰቡ ናቸው ሌላው ደግሞ የአገልግሎት ዘርፉ ነው የአገልግሎት ዘርፉ ለብቻው የ 1 በመቶ እድገት ይገኝበታል ተብሎ በዘንድሮ አመት የታቀደበት ነው የኢትዮጵያ አየር መንገድ እንኳን ለብቻው ብንመለከተው ከ 2 እስከ 25 ሚሊዮን የሚሆኑ መንገደኞችን በሀገር ውስጥም በውጭም ማጓጓዝ የታሰበለት ነው ወደ 124 የሚጠጉ አዳዲስ አውሮፕላኖችን ለመግዛት መንግስት ደግሞ አዲስ የአውሮፕላን ማረፊያ ስፍራን በመገንባትም ይህንን ዘርፍ ለማሳደግ ታስቦበታል እንግዲህ የወጪ ንግዱም በተለይ ባለፉት ሶስት ወራት የማክሮ ኢኮኖሚ ማሻሻያው ተጀመረ ወዲህ በተለየ መልኩ እድገት እያሳየ እንደሆነ መንግስት ገልጿል በተለይ ባለፉት ሶስት ወራት የአንድ ነጥብ አምስት ቢሊዮን ዶላር ገቢ እንደተገኘ ነው መንግስት ያነሳው ይህ አመት ሲጠናቀቅ ደግሞ የአምስት ቢሊዮን ዶላር ገቢ ይገኛል ተብሎ ይታሰባል እንግዲህ የውጭ ቀጥታ ኢንቨስትመንትም በስድስት ነጥብ አራት በመቶ እድገት እንዳስመዘገበ መንግስት አንስቷል ይህንን ጉዳይ በተመለከተ ነው እንግዲህ አሁን ከእንግዳዬ ጋር ቆይታ ማደርገው ተመልካቾቻችን አሁንም አብራችሁን ሁኑ እንግዳዬ በቀጥታ መስመር ላይ ስላገኘ ነው ትጅግ ደስ ይለናል የምጣኔ ሀብት ባለሙያ ዶክተር ቆስጠንጥኖስ በርሀ አሁን ስንመለከት ነበር መንግስት እያወጣቸው ያሉ መረጃዎች አሉ በተለይ ደግሞ የማክሮ ኢኮኖሚ ማሻሻያው ተግባራዊ መሆን ከጀመረ በኋላ በወጪ ንግዱ ይሁን የውጭ ቀጥታ ኢንቨስትመንትን በመሳብ በኩል ውጤት እየተገኘበት እንደሆነ ተገልጿል እርስ ሲመለከቱት ይህንን እንዴት ያውታል በተለይ ደግሞ በዘንድሮ አመት ለማስክ መዝገብ የታቀደውን የ8 በመቶ እድገት ማሳካት ይቻላል አሁን ካለው ሁኔታ አኳያ እንግዲህ እነዚህ የማክሮ ለውጦች በተለይ በመዋለናዊ ፖሊሲ ላይ በወለድ ፖሊሲ ላይ የተደረጉ ለውጦች በሀምሳ ዓመት ያየናቸው ለውጦች ናቸው እና የባንክ ወለድ በገበያ መንሳፈፍ የብር ዋጋ በገበያ መንሳፈፉ እነዚህ ነገሮች ከ30 አመት በፊት ጀምሮ ሲጠየቁ የነበሩ ነገሮች ናቸው ግን እነዚህ ነገሮች አስቅድሚያ ሊሰጣቸው አይገባም በሚል ነበር የቆዩት አሁን ወደ ዘመናዊ ኢኮኖሚ የምንገባበት መሰረት እየጣልን ያለ ነው ከዚህ ጋር እንግዲህ የምናያቸው የካፒታል ገበያ መቋቋሙ ባንኮች የውጭ ንግድ ድርጅቶች በአገር ውስጥ ንግድ መሳተፍ መጀመራቸው በኤክስፖርት መሳተፍ መጀመራቸው እና እነዚህ እነዚህ ለውጦች የጥቁር ገበያውን እና የኮንትሮባንድ ስርአቱን በከፍተኛ ደረጃ የሚገዳደሩት ነገሮች ናቸው እስካሁን ድረስ ሰዎች አንድ ዶላር ለመላክ ወይም ደግሞ ለመገበያየት በነበረው የባንክ 56 ብር የሚባለው እና የጥቁር ገበያ 120 ብር ማንም ሰው ቢሆን 120 ብር ማግኘት አይጠላም ስለዚህ አሁን በብሔራዊ ባንክም ቢሆን በተወካዮች ምክር ቤት ፊስካል ፖሊሲ የሚወሰዱ ያሉ ፖሊሲ ለውጦች ከፍተኛ ምርታ እንደሚያመጡ ልናቃለሁ አንድ ምሳሌ የምናገረው እኔ ናይጄሪያም ግብጽ በሰራሁበት ጊዜ በተባበሩት መንግስታት ከፍተኛ ገበያቸው ምናልባትም ኤክስፖርት ከሚያደርጉት በላይ ከዳያስፖራ የሚያገኙት ገንዘብ ከ20 ቢሊዮን ዶላር በላይ ነው በየአመቱ የሚያገኙት እኛ ሀገራችን ውስጥ ግን ይህንን ገንዘብ እንዳናገኝ የጥቁር ገበያ ተስፋፍቶ እንዳሁም የጥቁር ገበያ ዋናው ገበያ ሆኖ መደበኛ ኢኮኖሚውን ሊተካው የደረሰበት ጊዜ ስለነበረ እነዚህ ፖሊሶች ከፍተኛ ምርታ የሚያመጡ ናቸው በአጭር ጊዜ ይህን ያህል ውጤት ማምጣት ከቻሉ እንግዲህ አመት ሁለት አመት ስናያቸው ደግሞ ምን ያህል ውጤት እንደሚያመጡ ይገመታል ብዬ ነው የማስበው ሌላው ይሄ የጂዲፒ እድገት የምንለው አገሮች የሚያመርቷቸው ቁሳቁሶችና አገልግሎቶችን የተመለከተ ነው የጂዲፒ አህዞች የሚፈጠሩት ሁልጊዜ ጊዜ ስትስቲክስ ከተለያዩ የመንግስት ድርጅቶች ከንግድ ድርጅቶች ከገበያዎች እየመጡ ናቸው ስለዚህ እነዚህ ይሄ እንደዚህ አይነት ጂዲፒ እድገት በጣም ትልቅ ፋይዳ ያለው አንደኛ ኢንቨስተሮች አገሮች ሀገራችን መጥተው ኢንቨስት ለማድረግ ይህን ይመለከታሉ ሁለተኛ መንግስት ሆነ የግል ኩባንያዎች የውጭ ብድር በሚፈልጉበት ጊዜ ጂዲፒን ነው የምንመለከተው እና ጂዲፒን ሁልጊዜ በምናይበት ጊዜ ትልቅ ችግሮች የሚመጡት ምንድን ነው የጂዲፒ እድገት ና የአገሪቱ የኢኮኖሚ ሁኔታ አብሮ የማየት ሁኔታ ነው አንዳንድ ሀገሮች እንደ ጋያና አይነት ነዳጅ ኤክስፖርት በማድረግ እስከ 56 ፐርሰንት ጂዲፒ ያስመዘግባሉ እና የሰው ኑሮ አብሮ ሊያድግ የሚችልበት የአቅጣጫ ያሳያሉ እንጂ በቀጥታ ወደ ሰው ንድሮ የሚተረጎም ስላልሆነ ምናልባት መንግስት እና የተባበሩት መንግስታት የሚያዋጡት የመን ዲቨሎፕመንት ኢንዲኬተር የሚባሉ የሰው ልጆች ልማት ማየት አስፈላጊ ይሆናል ብዬ ያስባለሁ መልካም ዶክተር ምናልባት ቀደም ሲል እርስም ጠቆም ያደረጉት ኮንትሮባንድ አለ አሁንም እጅግ አሳሳቢ የሆነ ችግር እንደሆነ ይታወቃል የዋጋ ንረት ሌላኛው ችግር እንደሆነ ይታሰባል በተለይ አሁን መንግስትም ከሚጠብቀው የ ነጥብ አራት በመቶ እድገት ለማስመዝገብ እነዚህን ጉዳዮች በተመለከተ ምንድን ነው መሰራት ያለበት ነው የሚጠበቀው ከመንግስት እንግዲህ ይሄ ጥሩ ጥያቄ ነው ምክንያቱም እስካሁን ድረስ በነበረው ሁኔታ አገር ውስጥ ለምሳሌ በህገወጥ መልክ ብዙ እቃዎች ቁሳቁሶች ይወጣሉ ቡና ይወጣል ጫት ይወጣል ወርቅ ይወጣል የቁም ከብት ይወጣል እና እነዚህን ነገሮች እስካሁን ድረስ ችግር የነበረው የገንዘባችን ምንዛሬ በጣም ትንሽ ስለሆነ ገበሬዎቹም ሆኑ ነጋዴዎቹ ከፍተኛ ገንዘብ ሊያገኙ የሚችሉበትን መንገድ ወደ ውጭ ኤክስፖርት በማድረግ ነው እና አሁን አንዱ ይሄ ፖሊሲ ይህንን ጉዳይ ያስተካክለዋል የሚል ግምት አለኝ ሌላው ግን መንግስት በከፍተ ደረጃ እነዚህን ለመቆጣጠር የመሞከር ሁኔታ መፈጠር አለበት ምክንያቱም ከሀገራችን እቃዎች ይወጣሉ በወጣው እቃ ዶለር ይሸምትና እንደገና ደግሞ ወደ ሀገራችን በኮንትሮባንድ እቃዎች ይገባሉ እና የዋናውን ገበያ ና የመንግስት ገቢ አገሪቱ ማግኘት ያለባትን ጥቅም ህዝቡ ማግኘት ያለበትን ጥቅም ነው የሚገዳደሩት እና ይሄ ከፍተኛ ቁጥር ያስፈልገዋል ከዚህ ጋር ተያይዞ ብዙ የኢንተርናሽናል ሚዲያዎች አሁን እያነሱ እና በተወካዮች ምክር ቤትም እናዳምጠው የዋና ኦዲተር የሚያቀርቡት ሪፖርት በትክክል ተሰምቶ እርምጃ መወሰድ አለበት እርግጥ መንግስት የስነ ምግባርና ጸረ ሙስና ኮሚሽን አቋቁሟል ብዙ ስራዎች እየተሰሩ ነው ያሉት ግን አሁንም ቢሆን ይሄ ኮንትሮባንድ ከሙስና ጋር የተያያዘ ስለሆነ በተለይ ከህግ ወጥ የሆነ የገንዘብ ዝውውር ጋር የግሎባል ፋይናንሽል ኢንቴግሪቲ የሚባል ድርጅት ዋሽንግተን ዲሲ አለ በተባበሩት መንግስታት በአይምፍ እና በአለም ባንክ የተቋቋመ ነው ኢትዮጵያ ከ1 ከ3 ቢሊዮን ዶላር በየአመቱ በህገ ወጥ የገንዘብ ዝውውር ታጣለች የሚል ነው ምናልባትም ከዚህ ጋር ማየት ያለብን አሁን ክቡር ጠቅላይ ሚኒስትሩ እንዳነሱት የዚህ የፋንኮ ቫሉታ መፈቀድ ለዚህ የህገወጥ ገንዘብ ዝውውር መሰረት ሊሆን ስለሚችል ከፍተኛ ጥንቃቄ የሚያስፈልገው ነው እና እነዚህ ነገሮች እርግጥ አንዳንድ ችግሮች ለመፍታት በአጭር ጊዜ የሚፈቀዱ ነገሮች ናቸው ግን ለረጅም ጊዜ የሚቆይ ከሆነ ኢኮኖሚውን ሊገዳደር ስለሚችል ያንን የመንግስት አካላት እንደዚሁም ህዝባዊ ድርጅቶች ና ህዝቡም ራሱ ሊቆጣጠሩ ይገባል የሚል ግምት ያለኝ መልካም ነው እጅግ አድርጌ ነው ማመሰግነው የምጣኔ ሀብት ባለሙያ ዶክተር ቆስጠንጥኖስ በረሀ በቀጥታ መስመር ላይ ተገኝተው ለሰጡን ማብራሪያ ለጊዜዎት ጥሩ ምሽት ይሆንለ አመሰግናለሁ ደህና ምሹ